ዝርዝር ወሬዎች ጎን ለጎን ደግሞ እናስኪድ እንጂ ጎበዝ። ምን አሰባችሁ? ወደ ፊልማችን ሂድ። የሩዋንዳው ነገር ሩዋንዳ ከሩዋንዳ ጋር ዝምድና የምናጠራክርበት መስሎ እየታየኝ ስለሆነ ብዬ ነው። እንዴው ቤተሰብ እናፈራበት አጋጣሚ። አይ ግን ያዩት ይሄንንም በቃ ልክ ባለም አቀፍ መድረክ ላይ ትላንት ስንባባል ነበር የሚያረጋግና ሰጥቶናል። አዎ ዝንድሮ ዝንድሮ ከጣችን አጣያለሁ ለያዝ ልቀልል ባለም አቀፍ መድረክ የሚያረጋግና ያሰጣ ማሳያ ጀምረ እስከ ተይ ቶሎ ጀፍን እንዴ ምን ቀረ እኮ የሚያረጋግና ሰጥቷስ ምንድነው ይሄ ማሰብ ጀመረ? አይ እሱ ነው እቺ በተነሳለ በጥሩ ነው በጥሩ ሁሉም በቻለው እየሄደ ነው። አሁን ትላንት ስንል ነበር አዳም ሳንድለር የሚሰራበት አዲስ ፊልም ላይ አቤል ዘ ዊኬንድ ተሳትፏል። ከ12 ጊዜ በላይ ኢትዮጵያ በበጎ ተጠርታለች ተባለ። አዎ ተጠርታለች። አዲስ የሚወጣ ፊልም ነው መሳሰለ ነገር ነው። ሽልማቱን ታይ ሽልማቱን ታይ ሲሚሉን ታይ ሳተላይቱን ታይ አንጀምር ከጀመርንኮ ይዞልናል። ይህም አንድ ማሳያ ነው። የሲኒማ ኢንዱስትሪ ደግሞ አንድ ነገር ሊያደርግ ነው። ሩዋንዳ አር ቲቪ አላት ልክ እንደ ኢቲቪ አርቲቪ አዎ ብሔራዊ ቴሌቪዥኗ ነው። እንግዲህ ሁለት ተከታታይ ድራማዎች ከኢትዮጵያ በዚህ ቴሌቪዥን ላይ ሊቀርቡ ከየሩዋንዳ ተዋንያን ልክ እንደ እንግዲህ የቃና ተከታታይ ድራማዎች ድምጽ አሊፕሲንክ ጀምረዋል። እንዳጎቴ ታየር ማና ጎቴ ታየር አበባልቻ ማለሽ ላይ መጀመሪያ ድራማ የሚሆነው ሰው ለሰው ነው። ቀጥሎ ደግሞ ዘመን ነው። ኦ ሁለቱም ነው የሚተላለፉት ማለት ነው። አዎ አጎቴ አባ ሰው ሰው ላይ አጎቴ ታር ለከታሻ አጎቴ ታው ራሱ እና ራሳቸው ናቸው በነገራችን ላይ አዘጋጆቹን ያገኙቸው። ስለ ድራማዎቹ መልካም ዝና ሰምተዋል። በተለይ ሩዋንዳ ኪነጥበብ ከኢትዮጵያ ጋር ሲነጻጸር ደካማ ነው። እኛም ምን በልጣቸው ሀገሮች አሉ በነገራችን ላይ ለራሳችንም ዝልቅ ያለ ግምት አንስጥ በሁሉም ዘርፋው። አዎ አንዷ የሩዋንዳ ኪነጥበብ በተለይ የፊልማቸው እና የድራማችንን አይተው ተከታታዩ በጣም ይገርማቸው። ቀድሞ አይተውት ነው ኮንታክት ያደረጓቸው የኛዎቹን ሊፕሲንክ ያለበትን ድራማ ራሱን ማለት ነው በሰብታይትል ታሪኩን አዝ የቴሌቪዥን ጣቢያዎቹ ባለቤቶች አይተውታል። እና አዘጋጆቹ መስፍን ለ10 ቀን ሩዋንዳ ነበሩ። እና የሩዋንዳ ተዋንያንን አናግረው በድራማው ላይ ሐሳብ ሰጥተው ተስማምተው ተመልሰዋል። ስለዚህ ሁለቱ ድራማዎች ሰው ለሰው በሩዋንዳ ሲተረጎም እንዴት ይሆናል? ተከታታዩ ዘመን እንዳለቀ ደግሞ በሩዋንዳኛ በሩዋንዳ ቋንቋ ማለት ነው። አበካሱና አርቲቪ ላይ ሰው ለሰው በሩዋንዳኛ ሊሆን ይችላል የሚለው አብረና ያለ አርቲቪ ካርሱ እንጀምር። ካርሱ ሰው ለሰው ካርሱ ነው ከስራ መሰረቱ እንደዛ ታለብሽ በሩዋንዳ እንዴት ይሆናል? አንድሮ ሩዋንዳ ላይ ባለፉት ዝለኛ ላንድ ቃና ላይ የሚተላለፍ ድራማ ተዋናይኮ መጥቶ ነበር እዚህ። አዎ ተከታታይ ከሆኑት ድራማዎች በኋል ልክ እንደዛ ዘፋኝ ነው። እንደውም ካፒታል ሆቴል ነበር ዝግጅቱ አስታውሳለሁ። ልክ እንደሱ እና አቤ ሲሄዱ እዛ በቃ የሚደሚኖረውን አቀባበል አስባችሁታል? ከማድነቅ ወደ መደነቅ ከፍ ማለት ከመቀበል ወደ መስጠት ከፍ ማለት ደግሞ እንደዚህ አይነት የኪነጥበብ ስራዎች እኮ በብዙ መንገድ ነው የሚጠቅሙን። አሁን እኛ ይሄ የቱርክ ፊልሞች እዚህ የመጡስና የቱርክን ሄዶ የማየት ነገር ምናምን ያጓጓናል አይደል? ልክ በዛ ደረጃ የኢትዮጵያ ፊልሞች እዚህ መጥተው ሲታይ እዛ ሄደው ሲታዩ ባህላችንን ማውረስ ለቱሪዝምም ደግሞ የሆነች ግብአት ጠብ ማድረግ ምናምን በጣም ብዙ ሚና ይጫወታሉ። በጣም የሚገርመው ታ እንግዲህ ሩዋንዳ ራሳቸውን ያስተዋውቁ ነው አርሰናል ላይ ለጥፈው ቪዚት ሩዋንዳ ይላሉ። አሁን ደግሞ በፊልማችን እኛ ኢትዮጵያን ሩዋንዳ ሰዎች ህዝቦች እንዲጎበኙ እናነቃቃለን ማለት ነው። ቀላል አይደለም። ጥሩ ወሬ ነው አይደል? ትንሽ ስክሪፕት ላይ ኢትዮጵያን ጎብኙ የሚል ነገር ከላይ ላይ ተንተ አለ። አይ የሚታየው ነገር ይመጣል ነው። አላችሁ ሽም ይናርጋል። ታዲያስ አዲስ ወሬዎችን ጎን ለጎን ደግሞ የዜማ ግብዣዎችን ይዟል። ወደ ጸዲ የዜማ ግብዣ ሄድን። ጋባዥ ዲጄ ሄኒኬ ነው።